አስሬ የነበርኩኝ በጽኑ እጅ ወድቄ ማነው የሚያድነኝ ብዬ ሳለቅስ ደረሰልኝ ኢየሱስ። ታስሬ የነበርኩኝ በጽኑ እጅ ወድቄ ማነው የሚያድነኝ ብዬ ሳለቅስ ደረሰልኝ ኢየሱስ። መፈታቴ ይገርመኛል ይደንቀኛል ህልም ይመስለኛል። መፈታቴ ይገርመኛል ይደንቀኛል ህልም ይመስለኛል። እልተውለት ለጌታ ለካስ ሁሉም ይሆናል እሱ በቃሴ ነው። ዛሬ ሁሉም አልፎ ቀና ቀና ስል አልዘነጋው እውቅና ሳልሰጠው ጌታ ነው ሳል አልዘነጋው እላለው ጌታ ነው እላለው እርሱ ነው እላለው ውድዬ ነው እላለው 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 አግዞኝ ነው እላለው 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 ረድቶኝ ነው እላለው። ይሁንለት ክብር ለጌታ ያለ ምስክርስ መሽተኮ ለሚ ለማይ ለሚሻ ስሜ ይሆን መነሻ። ዛሬ ሁሉም አልፎ ቀና ቀና ስል አልዘነጋው እውቅናን ሳልሰጠው ጌታ ነው ሳል አልዘነጋው እላለው ጌታ ነው እላለው እርሱ ነው እላለው ውድዬ ነው እላለው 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 አግዞኝ ነው እላለው እላለው ረድቶኝ ነው እላለው እላለው ጌታ ነው እላለው እርሱ ነው እላለው ውድዬ ነው እላለው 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 አግዞኝ ነው እላለው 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 ረድቶኝ ነው ማደርገው ሳጣ መልካምነት ፍቅርህ የመጣ መጮ ያምረኛል ቃላት ያልተረየ ያደግነት ፍቅርህ ዘያልኝ ፈንቀል ያረገው የምስጋናዬ ዜማ ያረግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳህ ሀገር ሁሉ ይወቀው። እንዴት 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 እንደኔ ረዳኸው እንዴት ችሎ ዘሚላል እንደኔ ረዳኸው በልልታ ያከብራል እንደኔ ረዳኸው አምልኮ ያበዛል እንደኔ ረዳኸው በጩወት ያመልካል እንደኔ ሸበሸሙላችንም በጌታ ወደ ክፍርናም የሄ
ገብተው ብርቱ ንፋስ ነፍሰው እጅጉን ማህል አነዋወጠው። 25 ወይም 30 ምዕራፍ ቀስፈው እንደደረሱ ኢየሱስ ውሃው ላይ እየተራመደ መጣ ወደ እነሱ። ሲቀርባቸው አይተው እጅግ ስለፈሩ እሱ ግን አላቸው እረነኝ አትፍሩ። ሊቀበሉት ወደው ወደ ታንኳቸው በድንገት ሳይቀርቡ አደረሰ። ወዳጅ የሆኑት ሂዱ ያላቸው ባህር መሃል ላይ ደረሰላቸው። ድንገት በግስበት በዚያ ሁኔታ ማዶ ደረሱ። ሲመጣ እንደሰ መቷል ኢየሱስ በግርማ ፍሬበት እየተራመደ እየተራመደ እየተራ ገብቷል ኢየሱስ በግርማ ፍሬበት እየተራመደ እየተራመደ እየተራ በችግር ላይ እየተራመደ ባስጨነቀኝ ላይ እየተራመደ ባስፈራራኝ ላይ እየተራመደ ባስጨነቀኝ ላይ ከዚህ በላይ ለጌታ ይሁንለት።